هاي سلام سلام ود ቤተሰቦቼ እንደምናላችሁ ሁሉ ሰላም ነው ሁሉ መልካም ነው እግዚአብሔር ይመስገን በጣም ደህና ነኝ ዛሬ ደግሞ በሌላ ስራ በሌላ ቪዲዮ ተመልሻለሁ የዛሬ ቪዲዮዬ የአተር ክክ አልጫ ይሆናል ተከታተሉ እንግዲህ ለመስሪያ የሚሆኑ ነገሮች አዘጋጅቻለሁ እዚህ ጋር አተር ተለቅሞ ታጥቦ በደንብ ታጥቦ በቀዝቃዛ ውሃ የተቀቀለ አለኝ እዚህ ጋር በደንብ ነው የበሰለው እንደምትመለከቱት እንደዚህ በእጃችን እንደዚህ ስናረገው ያስታውቃል በስሏል እርድ አልጫ ስለሆነ እርድ ነጭ ሽንኩርት እና ዝንጅብል በደንብ የተፈጨ እና ሽንኩርት ዘይት እንግዲህ በእነዚህ ነው የምሰራው በጣም ቀላል ነው ብዙ ነገር የሚያስፈልገን ነገር የለም በጣም አሪፍ የሆነ ነው ማሳያችሁ ይሄን ካዘጋጀን በኋላ እንግዲህ ወደ አሰራሩ እንሄዳለን ቲማቲም መጨመር ትችላላችሁ እንደ ፍላጎታችሁ ነው እኔ ግን ለዛሬ አልጨምርም ቲማቲም ልክኒ እንደራስ ያሰራር ነው ማለት ነው ዛሬ ማሳያችሁ በመቀጠል እንግዲህ እዚህ ጋር ድስት ጥድና ዘይት ጨምራለሁ ዘይት ምፈልጉትን ያክል መጨመር ትችላላችሁ በመቀጠል የከተፍትን ቀይ ሽንኩርት ጨምራለሁ ሽንኩርት በዛርጌ ነው የምጠቀመው እንደምና ቦታችን ነው ግን ሽንኩርት በዛርጌ ሊያጣፍጣል ቲማቲም ምናምን ስለማልጨምር ሽንኩርትን በዛርጌ ጨምርና በደንብ አድርጌ አበስለዋለሁ ሽንኩርቱ በደንብ መብሰል አለበት ምክንያቱም አተሩ በስሎልኝ አልቋል ስለበሰለ በደንብ ሽንኩርቱን በደንብ አድርጌ አበስለና እመለሳለሁ እንደዚህ ክድን አድርጌ አበስለና እመለሳለሁ እንደምትመለከቱት እንግዲህ በጣም ቆንጆ ሆኖ በስሎልኛል ሽንኩርቱ እንደዚህ በደንብ አድርጌ ትንሽ ስሩ እንዳይዝብን ትንሽ ውሃ ሙቅ ውሃ ጠብ እያደረግን ነው ሽንኩርቱን እናበስለው በመቀጠል እንግዲህ ነጭ ሽንኩርትና ዝንጅብል ጨምራለሁ እጭ ሽንኩርትና ዝንጅብል በጣም አሪፍ ነው ከዚህ በፊትም ሁሉ ጊዜ እኔ በበርበሬ ወጥ አልጫ ወጥ ስሰራ እጭ ሽንኩርትና ዝንጅብል እጨምራለሁ በጣም አሪፍ ነው ሽታው ራሱ ቆንጆ ነው የሚሆነው እና እንደዚህ በደንብ አድርጌ ጠብሰዋለሁ ሽንኩርቱን ብቻውን ከሌለ ዝንጅብሉ ምንም አይደለም በጣም አሪፍ የሆነ ከሌለ ነጭ ሽንኩርት ብቻ መጠቀምም ይቻላል በመቀጠል እንግዲህ እርድ ጨምራለሁ ጀምሬ በደንብ አድርጌ እንደዚህ በደንብ አድርጌ አማስላለሁ በደንብ አቁላለሁ
ቁሌት ላይ በደንብ አርጎ መሰራት አለበት። ሽንኩርት እንደዚህ ቆንጆ ሆኖ በስሎልኛል እንደምትመለከቱት። ትንሽ ውሃ መጨመር አለብን፣ ስሩ ትንሽ እንዳይዝብን በትንሽ በትንሽ ውሃ እየጨመርኩ በጣም ሳላበዛ በደንብ አድርጌ እንደዚህ ጥብስ አድርገዋለሁ። የሚያምር ከለር፣ በጣም አሪፍ ጣዕም ያለው አተር ክክ ነው። እንግዲህ እኔ በራሴ እንዴት እንደምሰራ ነው ማሳያችሁ ማለት ነው። ለስለስ ባለ እሳት ሲሆን በጣም ጥሩ ነው። ቀስ ብሎ ይበስላል። አሁን እንግዲህ ሽንኩርት እንደዚህ ቆንጆ ሆኖ ተበሰለልኝ። እንደዚህ እንደምትመለከቱት በጣም አሪፍ ሆኖልኛል ሽንኩርት። ስለዚህ ያዘው የቀቀልሁትን አተር እጨምራለሁ ማለት ነው። የቀቀልሁትን አተር እንደዚህ ቆንጆ አድርጌ በደንብ አንድ ላይ አቀላቅለዋለሁ። ሙቅ ውሃ ነው የምጠቀመው። የፈላ ውሃ ጥሩ ስለሆነ የፈላ ውሃ ነው የምጠቀመው እኔ ውሃ ስጨምር። ስለዚህ የፈላ ውሃ ታረጉት በጣም አሪፍ ነው። እንደምትመለከቱት እንግዲህ በጣም ያምራል። ገና ሳይበስል በጣም ቆንጆ ነው በእውነት ለመናገር። ጣዕሙ ራሱ በጣም ምርጥ ነው። እርዱ ትንሽ አነስ ያለ ስለመሰለኝ ትንሽ ጨምራለሁ እኔ። አነስ ያለው ስለመሰለኝ ትንሽ ጨምር ያለው እርድ ያው ለጤና እንዲሆን በጣም ቆንጆ ነው። ስለዚህ እንደዚህ በደንብ አድርገን አቀላቅለን ከሽንኩርቱ ጋር ከዚያ ውሃን ጨምርና እንግዲህ ማብሰል ይሆናል ማለት ነው የቀረኝ። በደንብ ውሃ እንደዚህ ጨምርና ቀስ ለስለስ ባለ እሳት ማብሰል ነው የሚሆነው። ክኩ መጀመሪያ በደንብ ተበሰለ ብዙ ጊዜ አይወስድብንም። እንደዚህ ከድኜ አበስለውና እመለሳለሁ። እንደምትመለከቱት እንግዲህ ተመልሻለሁ። በጣም አሪፍ አድርጌ አብስየው ቆንጆ ሆኖልኛል። እንደምትመለከቱት ከለሩ እዚህ ሆኖ ደግሞ ሽታው በጣም ልዩ ነው። እንግዲህ በዚህ መልኩ ሰርታችሁ እንደምትመገቡ እምነቴ ነው። ወፈር እስከሚል ትንሽ በደንብ እናንተ ከትፈውና
ያያችሁት እንደምትመለከቱት ይሄው በጣም ቆንጆ ሆነልኛል። ይበቃዋል። እሺ አሁን እንግዲህ አቀርባለሁ ማለት ነው በሸክላ። ቀዝቃዛውም ቢሆን በጣም ቆንጆ ነው አተር። ቀዝቃዛውም ቢሆን ሙቅም በጣም ምርጥ ነው። እንግዲህ በዚህ መልኩ ሰርታችሁ ተመገቡ እላለሁ እኔ። በመጨረሻ እንግዲህ ቃሪያ፣ ድፍን ቃሪያ ጨምራለሁ። ድፍን ቃሪያ ጨምርና ትንሽ ማሰል ማሰል አድርገዋለሁ። እንግዲህ የዛሬ ቪዲዮ ይህንን ይመስል ነበር። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። በሌላ ስራ በሌላ ቪዲዮ እስከምንገናኝ ለሀገራችን ለኢትዮጵያ ሰላም ፍቅር ያምጣልን እያልኩ የዛሬውን ቪዲዮ በዚህ ጨርሳለሁ። ሰላም ቻው።